ሰላም ጤና ይስጥልኝ እንደምን አላችሁ? የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው። ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ሃይማኖት ሙልጌታ አብራችሁ ቆይታ አደርጋለሁ። መጀመሪያም አርስተ ዜና። ተመድ የሰብአዊ ጥሰት ምርመራ በድጋሚ ይደረግ ማለቱን ኢሰማኮ ተቃወመ። የአፍሪካ ልማት ባንክ በኢትዮጵያ ለሚሰሩ ፕሮጀክቶች 1.4 ቢሊዮን ዶላር ድጋፍ ማድረጉ ተገለጸ። ኢሰማኮ ጋዜጠኞች የታሰሩበት ቦታ አለመታወቁ አሳስቦኛል አለ። ወደ ዝርዝሮቹ እናልፋለን። ተመድ የሰብአዊ ጥሰት ምርመራ በድጋሚ ይደረግ ማለቱን ኢሰማኮ ተቃወመ። የኢትዮጵያ ሰብአዊ መብቶች ኮሚሽን ለተመድ ሰብአዊ መብቶች ምክር ቤትና አባላቱ እንዲሁም ለተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ግልጽ ደብዳቤ ጽፏል። ኢሰማኮ ለምክር ቤቱ ፕሬዝዳንት ናዛን ካንና ለኮሚሽነር ሚሼል ባቸሌት በጻፈው ደብዳቤ በሰሜን ኢትዮጵያ ክፍል እስከ ፈረንጆቹ ህዳር 3 2021 ድረስ የተፈጸሙትን የሰብአዊ መብት ጥሰቶች በሌላ አካል በድጋሚ እንዲጣራ ማድረግ በተባበሩት መንግስታት የሰብአዊ መብት ምክር ቤትና በኢትዮጵያ ሰብአዊ መብት ኮሚሽን በጥምረት የተካሄደው ምርመራ እውቅና መንፈግ ነው ብሏል። ኮሚሽኑ ምርመራ ተደርጎ በሪፖርት የቀረበውን ጉዳት በሌላ አካል ከማስደገምና ሂደቱን ከማጓተት ቀደም ብሎ በወጣው የምርመራ ሪፖርት መሰረት ተጎጂዎች እንዲያገግሙ፣ ወደ ተፈናቀሉበት ቦታ እንዲመለሱ፣ እንዲሁም እንዲካሱ ብሎም ወንጀል የፈጸሙ አካላት ተጠያቂ እንዲሆኑ መስራት ነበረበት ብሏል። ሰብአዊ መብት ጥሰቱ እንደገና ይጣራ ከተባለ አጥፊዎቹ የፈጸሙት የሰብአዊ መብት ጥሰት ለመካድና ኮሚሽኑ የሰራውን ምርመራ ለማጣጣል ብሎም የኮሚሽኑ ተግባር ዝቅ የሚያደርግ ይሆናል ሲል ስጋቱን ኢሰማኮ በደብዳቤው አስታውቋል። ስለሆነም የተመድ ተቋማት ከዚህ በፊት በተሰራው የጥምር ምርመራ ሪፖርት ላይ የተካተቱ ምክር ሀሳቦችን ተግባራዊ እንዲያደርጉ መስራት አለባቸው ብሏል። የአፍሪካ ልማት ባንክ በኢትዮጵያ ለሚሰሩ ፕሮጀክቶች 1.4 ቢሊዮን ዶላር ድጋፍ ማድረጉ ተገለጸ። ፕሬዝዳንት ሳህለወርቅ ዘውዴ ከአፍሪካ ልማት ባንክ ፕሬዝዳንት ጋር የተወያዩ ሲሆን በውይይታቸው በኢትዮጵያና በአፍሪካ ልማት ባንክ ፕሮጀክቶች ላይ በቀጣይ ስለሚኖረው የላቀ ሚና ዙሪያ መክረዋል። ፕሬዝዳንት ሳህለወርቅ ዘውዴ የአፍሪካ ልማት ባንክ በበርካታ ዘርፎች የኢትዮጵያ የረጅም ጊዜ የልማት አጋር መሆኑን ገልጸው በግብርና፣ ትራንስፖርት፣ ኃይልና የውሃ ልማት ዘርፍ ባንኩ እያደረገ ያለውን ድጋፍ አንስተዋል። በእነዚህ ዘርፎች ከአንድ ቢሊዮን ዶላር በላይ ባለፉት ጊዜያት ድጋፍ ማድረጉን አስታውሰዋል። የአፍሪካ ልማት ባንክ ፕሬዚዳንት አክኖሚ አዲሲና በበኩላቸው ባንኩ አምስት ቀዳሚ ትኩረት ብሎ የለያቸው የልማት ፕሮጀክቶች ላይ እየሰራ መሆኑን ገልጸዋል። ከእነዚህ መካከል ኢትዮጵያ ከኬንያ የሚያስተሳስራት ፈጣን መንገድ 1 ቢሊዮን የአሜሪካ ዶላር በፋይናንስ እየደገፈ መሆኑና በአዲስ አበባ ለቀበና ወንዝ ልማት ፕሮጀክት ከ400 ሚሊዮን የአሜሪካ ዶላር በላይ ድጋፍ እያደረገ እንደሚገኝ መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ኢሰመኮ የጋዜጠኞች የታሰሩበት ቦታ ለመታወቅ አሳስቦኛል አለ። የኢትዮጵያ ሰብአዊ መብቶች ኮሚሽን በእስር ላይ የሚገኙትና የሚዲያ አባላት የሆኑትን የክብሮም ወርቁ፣ የታምራት ነገራ፣ የማዕዛ መሐመድና የኢያስፔድ ተስፋዬን ጉዳይ ለማጣራት ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ገልጿል። በተለይም ጋዜጠኛ ታምራት ነገራ በፖሊስ ከተያዙበት ጊዜ ጀምሮ እንዲሁም ጋዜጠኛ ክብሮም ወርቁ በፍርድ ቤት የዋስትና መብት ከተፈቀደላቸው ጊዜ ጀምሮ ኢሰመኮ መግለጫ እስካወጣበት ጊዜ ድረስ የተያዙበት ቦታ ለቤተሰቦቻቸው አለመነገሩን አስታውቋል። በዚህም ምክንያት የታሰሩ ጋዜጠኞች የቤተሰብ ጥየቃ መብታቸው ያልተከበረላቸው ከመሆኑም በላይ ያሉበት ሁኔታ አለመታወቁ ኮሚሽኑን ያሳስበዋል ብሏል። በአስቸኳይ ጊዜ ሁኔታም ውስጥ ቢሆን ታሳሪዎች ያሉበት ሁኔታ ሊታወቅና በቤተሰብና በሕግ አማካሪ የመጎብኘት መብቶች ሊጣሱ አይገባም ሲል ገልጿል። በመሆኑም የሚመለከታቸው የመንግስት ተቋማት ሁለቱንም ታሳሪዎች የሚገኙበትን ቦታ በአስቸኳይ ለቤተሰባቸውና ለሕግ አማካሪያቸው እንዲያሳውቁና በቤተሰቦቻቸው የመጎብኘት መብታቸው እንዲያረጋግጡ ኢሰመኮ አሳስቧል። ኢሰመኮ አያይዞም የአስቸኳይ ጊዜ አዋጁ የሰብአዊ መብቶች መርሆችን ባከበረ መልኩ መተግበሩን የሚመለከታቸው አካላት በቅርብ ሊከታተሉና ሊያረጋግጡ እንደሚገባ ጥሪውን አስተላልፏል። ለዛሬ ያዘጋጀንላችሁ ዜናዎች እነዚህ ነበሩ። በሚቀጥለው ጊዜ እስከምንገናኝ ሰላም።